አሻም የተወደዳችሁ ተመልካቾቻችን ይህ የአሻም የዜና ሰዓታችን ነው። ራሂል ገብረ እግዚአብሔርና ተስፋውኒ ሰይድ የለቱ ዜና ሳላፊዎች ነን። ከኛ ጋር ስለምትቆዩ እጅግ ደስ ይለናል። ከሀገር ውስጥና ከውጭ ካገኘናችሁ አጫጭር ዜናዎች እንጀምራለን። የትግራይ ክልልን በተመለከተ የተሰራጨ ነው ያሉት የተዛባ መረጃ እንዳሳሰባቸው ሚኒስተር ሙፈሪያት ካሚል ገለጹ። የፌደራል መንግስቱ የህግ የበላይነትን ለማስከበር ነው ያለው ጦርነት ከህወሓት ቡድን ጋር ካደረገ በኋላ ችግር ውስጥ የወደቁ ወገኖችን መልሶ ለማቋቋም ድጋፍ እየተደረገ ስለመሆኑ ሚኒስተሯ ገልጸዋል። ሚኒስተር ሙፈሪያት ይህን ያሉት በኢትዮጵያ የመንግስታቱ ድርጅት አስተባባሪ ዶክተር ካትሪን ሶዚን ጋር በተወያዩበት ወቅት ነው። ውይይቱ በትግራይ ክልል የተደረገ ባለው ሰብአዊ ድጋፍ ዙሪያ ላይ ያተኮረ ነው ተብሏል። በክልሉ የመንገድ፣ የባንክ እንዲሁም የቴሌኮም አገልግሎት ወደ ነበረበት እየተመለሰ እንደሚገኝ ነው ሙፈሪያት የገለጹት። ዶክተር ካትሪን ሶዚን በበኩላቸው ከሁኔታው ጋር ተያይዞ ተሰራጭተዋል የተባሉትን የተዛቡ መረጃዎችን በድርጅታቸው በኩል እናጣራለን ስለማለታቸው አሻም ከሰላም ሚኒስቴር ያገኘችው መረጃ ያመለክታል። በተያያዘ ዜና ሚኒስተር ደመቀ መኮንን ተቀማጭነታቸው በአዲስ አበባ ለሆኑ የአውሮፓ ሀገራት አምባሳደሮችና ተወካዮች በኢትዮጵያ ወቅታዊ ሁኔታ ላይ ገለጻ አደረጉ። በትግራይ ክልል ድጋፍ ለሚያስፈልጋቸው ዜጎች ሰብአዊ ድጋፍ ለማድረስ ጥረት እየተደረገ ነው ብለዋል። 92 የእርዳታ ማሰራጫ ማዕከላት እንደተቋቋሙም ተናግረዋል። በክልሉ የባንክ አገልግሎት ወደ ስራ መመለስን ተከትሎ የሰራተኞች ደሞዝ ክፍያን ጨምሮ ከባንክ አገልግሎት ጋር የተገናኙ ችግሮችን ስለመቀረፋቸው ተዋል። በክልሉ የምግብና መድኃኒትን ጨምሮ ምግብ ነክ ያልሆኑ ሸቀጦች አቅርቦቶች መሻሻል በማሳየታቸው ለዜጎች የሚደረገው ሰብአዊ ድጋፍ አቅርቦትም መጠናከራቸው ሚኒስትሩ ገልጸዋል። በክልሉ የሰብአዊ መብት ጥሰት አጋጥሟል ተብሎ የሚነሳውን በሚመለከታቸው አካላት የማጣራት ስራ መካሄድ ላይ መሆኑን ጠቁመዋል። የሲቪል ማህበራትና የሚዲያ ሰዎች በትግራይ ክልል መንቀሳቀስን በተመለከተ በመንግስት ቁጥጥር የሰዎች ደህንነት ላይ አደጋ በማይፈጥር መልኩ መንቀሳቀስ የሚቻልባቸው በርካታ ቦታዎች መኖራቸውንም ጠቁመዋል። የተጀመረው የማጣራት ስራ ተጠናክሮ እንዲቀጥልና ችግር የፈጠሩ አካላት በጥንቃቄ ተለይተው ተጠያቂ ለማድረግ መንግስት እንደሚሰራ መናገራቸውን ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። የና አቶ ጆዋር መሐመድን የእምነት ክደት ቃል ለመቀበል በድጋሚ ቀጠሮ ተሰጠ። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ የአንደኛ ህገ መንግስት የጸረ ሽብር ጉዳዮች ወንጀል ዛሬ ጥር 19/2013 ተጠርጣሪዎች የእምነት ክደት ቃል ለመስማት ቀጠሮ ይዞ ነበር። ይሁንና የተጠርጣሪ ቤተሰቦች ችሎቱን እንዳይታደሙ ተደርጓል በሚል የእምነት ክደት ቃላችንን አንሰጥም በማለታቸው በተፈጠረ መስተጓጉል የችሎት ሂደቱ ሳይከናወን ቀርቷል። አቃቤ ህግ በበኩሉ ጊዜው በተገፋ ቁጥር የፍርድ ቤት ሂደቱን ያስተጓጉላል፣ ይህ ነገር ሊታሰብበት ይገባል ብሏል። አቤቱታውን ያዳመጠው ፍርድ ቤቱ የእምነት ክደት ቃላቸውን ለመመልከት ለጥር 27 ተለዋሽ ቀጠሮ ሰጥቷል። ኢትዮጵያ በኮንጎ ዘግታው የነበረውን ኤምባሲዋን ከ40 ዓመት በኋላ ልትከፍት ነው። ኢትዮጵያ ኤምባሲዋን ዳግም በኪንሻሳ እንደምትከፍት ያሳወቀችው የሁለቱ ሀገራት ፕሬዝዳንቶች ከተወያዩ በኋላ ነው። በ1962 ተከፍቶ የነበረው የኢትዮጵያ ኤምባሲ በ1980ዎቹ መጀመሪያ በበጀት እጥረት ምክንያት ነበር የተዘጋው። ፕሬዝዳንት ሳህለ ወርቅ ዘውዴ ከኮንጎ ዲሞክራቲክ ሪፐብሊክ ፕሬዝዳንት ፌሊክስ ቺሴኬዲ በሁለትዮሽ ቀጠናዊ አህጉራዊ ጉዳዮች መወያየታቸውን አሻም ከፕሬዝዳንት ጽህፈት ቤት ያገኘችው መረጃ ያመለክታል። ቀጣይ የአፍሪካ ህብረት ሊቀመንበርነትን ከደቡብ አፍሪካ የምትረከበው ኮንጎ ዲሞክራቲክ የህዳሴ ግድብን የሶስትዮሽ ውይይት በአደራዳሪነት ትረከባለች ተብሎ ይጠበቃል። የአዲስ አበባ ከተማ ንግድ ቢሮ በዘይት ላይ ምክንያታዊ ያልሆነ ዋጋ በጨመሩ ነጋዴዎች ላይ እርምጃ መውሰድ ጀምሯል አለ። ቢሮው 240 የንግድ ተቋማት ላይ ያደረኩት ባለው ድንገተኛ ዳሰሳ 10 ድርጅቶች ከድርጊታቸው እንዲታቀቡ አስጠንቅቄያለሁ ብሏል። ባለ 5 ሊትሩን ዘይት ከ360 ብር በላይ በሚሸጡ ነጋዴዎች ላይ መደብራቸውን የማሸግ እርምጃ ተወስዷል ብሏል። ቢሮው ከባለድርሻ አካላት ጋር ተነጋግሬ የዘይት ዋጋ ከሁለት ወራት በፊት ወደ ነበረበት የመሸጫ ዋጋ እንዲመለስ መግባባት ላይ ብንደርስም ቅናሽ አላሳየም ማለቱን አሻም ከአዲስ አበባ ፕሬስ ሴክሬታሪያት የፌስቡክ ገጽ ላይ ተመልክታለች። ከውጪ ወዳገኘናቸው አጫጭር ዜናዎች እናልፋለን። 8.3 ሚሊዮን ደቡብ ሱዳናውያን እርዳታ ይሻሉ ተባለ።
ለአመታት የቆየ አለመረጋጋትና የአየር ንብረት ለውጥ እንዲሁም ኮቪድ-19 ታክሎበት ሀገሪቱን ክፉኛ እየፈተናት ነው። የተባበሩት መንግስታት ድርጅት በጥናት የደረሰበት ያለው ሪፖርት እንደሚያሳየው ከሆነ በደቡብ ሱዳን የተረጆች ቁጥር ባለፈው አመት ከነበረበት 7.5 ሚሊዮን በ800 ሺህ ጨምሯል። ይህ 11 ሚሊዮን ህዝብ ላላት ሀገር ቀላል የሚባል አይደለም። ባለፉት 7 አመታት ውስጥ ብቻ 4 ሚሊዮን ዜጎቿ ማቄን ጨርቄን ሳይሉ ሀገር ጥለው ተሰደዋል። ከነዚህ ውስጥ የሚበዙቱ በጎርፍ መጥለቅለቅ ምክንያት የሚፈናቀሉ ናቸው። በደካማ የጤና ስርዓትና በንጽህና ጉድለት መካከል የሚኖረው ህዝቧ ለወረሽኞች ያለው ተጋላጭነት እየጨመረ መጥቷል። ደቡብ ሱዳን በነዳጅ ዘይት የበለጸገች ብትሆንም በድህነት ከ194 ሀገሮች 157ኛ ላይ መቀመጧን የዓለም አቀፉ የገንዘብ ተቋም IMF ሪፖርት ያሳያል። የማሊ ጦር 100 አጥፍቶ ጠፊዎችን ገደልኳለ። የማሊ ጦር ከፈረንሳይ ኃይሎች ጋር በጋራ ባካሄድኩት ዘመቻ 100 ጂሃዲስቶችን መግደልን ይታወቅልኝ ብሏል። በፈረንጆች 2012 በእስላማዊ ታጣቂ ቡድኖች አመጽ መከስከስ ከጀመረበት ጊዜ አንስቶ ማሊ ሰላም የላትም። አሁን ይህ ሁከት ለጎረቤት ኒጀርና ቡርኪና ፋሶ መትረፉን የቢቢሲ አፍሪካ ዘገባ ያሳያል። ታጣቂዎቹ የሳህል በረሃን ሰፋፊ አካባቢዎች ተቆጣጥረዋል። የማሊ መንግስት በመግለጫው አንድ ወር በፈጀው የጥር ወሩ ዘመቻ 20 የቡርኖ አባላት በቁጥጥር ስር አውያለሁ ብሏል። ሀገረ ፈረንሳይም የእስላማዊ ታጣቂ ቡድኑን አመጽ ለማስቆም በማሰብ በቀጠናው 5000 ወታደሮችን አስፍራለች። አሜሪካና ሩሲያ ግንኙነታችንን በማሻሻል ለዓለም ሰላምና መረጋጋት በጋራ ልንሰራ ስምምነት ሆነናል አሉ። የሩሲያው ፕሬዝዳንት ቭላድሚር ፑቲንና አዲሱ የአሜሪካ አቻቸው ባይደን የመጀመሪያ የስልክ ውይይት ማድረጋቸው ተሰምቷል። ሁለቱ ሀገራት በሩሲያ የተካሄዱ ስላሉ ተቃውሞዎች፣ በሀገራቱ የኒኩሌር ስምምነት፣ በጦር ክምችታቸው ስለሚኖር የሚሳኤል መተኮሻ ብዛትና ግንኙነታችንን እንዴት እናሻሽል በሚሉ ጉዳዮች ላይ ተወያይተዋል ተብሏል። ባይደን በዚህ ውይይት በምርጫ ላይ ጣልቃ የምትገቡትን ነገር አቁሙ ሲሉ ስለማስጠንቀቃቸው ቢቢሲ በፊት ገጹ አስነብቧል። ባይደን የሀገሬን ብሔራዊ ፍላጎት ከመጉዳትና የሚኖረንን የዲፕሎማሲ ግንኙነት ሊጎዳ ከሚችል ተግባር ተቆጠቡ ብለዋል ተብሏል። ፑቲን በበኩላቸው በኦባማ ዘመን የነበረውን የጦር ክምችት ውል ለማደስ ተስማምተናል፣ ግንኙነታችንን አሻሽለን ለዓለም ደህንነትና መረጋጋት ያለንን ልዩ ኃላፊነት ልናስቀጥል ስምምነት ሆነናል ብለዋል። በሰሜናዊ ሊባኖስ በተነሳው ተቃውሞ ከ35 በላይ ሰዎች ቆሰሉ። የሊባኖስ መንግስት የእንቅስቃሴ እግድ ሙሉ ለሙሉ ተግባራዊ እንዲሆን አዟል። ንቅንቅ እንዳትሉ የተባሉት የሀገሪቱ ዜጎች ይህ ምን ሲደረግ ታሰበ ብለው የመንግስቱን ውሳኔ በመቃወም በሀገሪቱ ሰሜናዊ ክፍል በምትገኘው ትሪፖሊ ወደ ተባለችው ከተማ ጎዳናዎች ወጡ። የዜጎች መሰረታዊ ፍላጎቶች መረጋጋት ባልቻለበት፣ ማህበራዊ ደህንነት ባልተረጋገጠበት ሁኔታ ይህ እንዴት ይደረጋል አሉ። አልጀዲድ የተባለው የሀገሪቱ ቴሌቪዥን ጣቢያ እንዳለው ከሆነ ኋላ ላይ ነገሩ ወደ አመስ ተቀየረ። ተቃዋሚዎቹ በፖሊስ ኃይሎች ላይ ድንጋይ ወረወሩ፣ የፖሊስ መኪኖችንም አቃጠሉ። ይህን ተከትሎ ነው በፖሊስ ኃይሎችና በተቃዋሚዎች መካከል በተከሰተ ግጭት ከ35 በላይ ሰዎች የቆሰሉት ተብሏል። በሊባኖስ ውስጥ ከሚገኙት ከተሞች ድሃ የሆነችው ትሪፖሊ ከተማ ባለፉት ቀናት በርካታ ሰልፎችን እያስተናገደች ነው። ነዋሪዎቿም ይህ መቆለፍ ከድጥ ወደ ማጡ ይሆንብናል፣ ያለንበት አንሶን ወደ ከፋ ድህነት ያስገባናል እያሉ ነው። በሊባኖስ የድህነትና የሥራ አጥነት መጠን ታይቶ በማይታወቅ ሁኔታ ኑሯል። የዓለም ባንክ ድህነት መጠኑን ከ50 በመቶ እንደሚልቅ ተንብያለሁ እያለ ነው። ለተቃውሞ የወጡ የህንድ አርሶ አደሮች ውስጥ አንድ አርሶ አደር ተገደለ። 2 ወራትን የዘለቀው የህንድ አርሶ አደሮችና የመንግስት ጸብ በተቃውሞ በጠረጴዛም የሚፈታ አልሆነም። የህንድ አርሶ አደሮች መንግስት ምላሽ ካልሰጠን ትራክተራችንን ይዘን ከተማ እንገባለን ብለው ነበር። አሁን የዛቱትን አድርገዋል። የቻይናው የዜና ወኪል ሽንዋ እንደዘገበው ከሆነ ተቃውሞ የተካሄደው ህንድ ህገ መንግስቷ ስራ ላይ የዋለበትን 72ኛውን የሪፐብሊክ በዓል እያከበረች በነበረችበት ጊዜ ነው። በዚህ ቀን በሺዎች የሚቆጠሩ አርሶ አደሮች ወደ ኒው ደልሂ ገሰገሱ፣ ኬላዎችን ሰባበሩ። በምላሹ ፖሊስ በርካታ አስለቃሽ ጭሶችን ቢለቅም ዱላ ቢሞክርም ማረጋጋቱ ግን አልተሳካለትም። በዋና ከተማዋ ላይ ያሉ በርካታ አካባቢዎች በተቃዋሚዎች ተሞልተው ታይተዋል። ፖሊስ ይፋ ባደረገው መረጃ መሰረት አርሶ አደሩ ህይወቱ ያለፈው ትራክተሩ ተገልብጦ ነው። ተቃዋሚዎች ግን
የለም ትራክተሩ የተገለበጠው ፖሊስ አስለቃሽ ጭስ አጠገቡ በመልቀቁ ተሽከርካሪውን መቆጣጠር አቅቶት ነው ይላሉ ነው አርሶ አደሮቹ ሶስቱ የግብርና ህጎች ይነሱልን ቢሉን የጠቅላይ ሚኒስትር ናሬንድራ ሞዲ ያስተዳደር ግን ለጊዜው መቆየት ይችላሉ መተግበራቸው ግን አይቀርም ማለት የሚታወስ ነው ተመልካቾቻችን አሁን በዝርዝር ወደ ምንመለከታቸው ዜናዎቻችን እናልፋለን። በመተከል በንጹሃን ነዋሪዎች ላይ የሚደርሰው ተደጋጋሚ ጥቃት እንዲቆም ተጠየቀ። በመተከል ዞን ይኖሩ የነበሩ 100 ሺህ የሚደርሱ ዜጎች የሚፈጸምባቸው አሰቃቂ ጥቃቶችን ተከትሎ ከመኖሪያ ቀያቸው ተፈናቅለዋል። ጉድለትና የቅንጅት ችግር አለበት የሚባለው የሰብአዊ ድጋፍ አሰጣጡና የቀጠለው የደህንነት ስጋት በአግባቡ ታይቶ መፍትሄ ሊሰጠው ይገባል ተብሏል። የዞኑ የተቀናጀ ግብረ ኃይል በበኩሉ ይህንን እውን ለማድረግ ላይታች ያልኩ ነው ብሏል። የመተከል ቀውስና እየተወሰዱ ያሉ እርምጃዎችን በተመለከተ ካሳይ ዳምጤ በዝርዝር ተመልክተዋለች። አቶ አብራንዳሻውና አቶ ገለታጫካ አላሴድ አላስቀምጥ ያለ ጉዳይ ገጥሟቸዋል። እርሱም የዜጎች በህይወት የመኖር መብት መገርሰስ ነው። ለዚያውም ጥቃት አላባራ እንባማል ድርቅ ባለው የቤንሻንጉል ጉምዝ ክልል መተከል ዞን የመተከል በጠና መታመም ዛሬ ባጀምርም ከመስከረም መባቻ ጀምሮ ግን ዜጎች እንደወጡ የሚቀሩበት አንገታቸው የሚቀላበት ሰብአዊ ክብር የሚገፈፍበት የደምንባ የሚፈስበት ስፍራ ሆኗል። የታህሳስ 13ቱ የበኩጂ ጥቃት የ270 ዜጎችን ህይወት ሰልቅጦ ልጅን ያለ ወላጅ አሳዳጊን ያለ ልጅ አስቀርቷል። ግባተ መሬትም ሰብእናን አንኩታክቶ በጅምላ ሲፈጸም ተመልክተናል። ጥራራት የተከሰተው የዳሊቲ ጥቃትም እንደ ኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት 80 ሰዎች የተገደሉበት ነው። እናቷ አብራ በሀገር ውስጥም በውጭም ለመተከል ዞን ድምጽ ለመሆን በራስ ተነሳሽነት ተሰባስበናል ይላሉ። የአካባቢው ተወላጅ ከመሆናቸውም ባሻገር በዞኑ የሚደርሱ ጥቃቶችን ምልከታ አድርገው መረጃ አሰባስበው ከሰሞኑ ዳሰሳቸው ቸውን ለብዙሃን መገናኛዎች ጀባ ብለዋል። አሻም ስቱዲዮ የተገኙት ድምጽ ለሌለው ወገናችን ድምጽ እንሆናለን ያሉት እናቶ አብራ የመተከልን ውስብስብ ጉዳይ ይተነትናሉ። ፌደራላዊ ስርዓቱ አወቃቀር በቤንሻንጉል ጉምዝ ክልል ሲተገበር መሬት ላይ ሲወርድ የነበረው አሰራርና ስሪት አደረጃጀት በራሱ ችግር ፈጥሯል። ይሄ ማለት ምንድነው? ሰውንን ሰው ከእንስሳ ምን ላይ እኛ ማሰብ ምንችል ክፉ ደጉን ጽድቅና ኃጢያቱን ኩነኔውን ለይተን ምናቅ ሰዎች ነን እና በየትኛውም እምነት ተቋም ውስጥ እንሆን ማለት ነው። ስለዚህ አጠቃላይ ያለው የፖለቲካ ስሪቱ በራሱ ችግር አለበት፣ እሱ መፈተሽ አለበት የሚል ጽኑ እምነት አለን። ምናልባት እንዳልኩት የቀደመው ስርዓት የፈጠረው ትልቅ መሰረት የጣለው አንዱ እሱ ነው። ስለዚህ የክልሉ ባለቤቶች የሚላቸው አሉ፣ በክልሉ ውስጥ የሚኖሩ ሌሎች ሰዎች የሚታወቁ ቢሆንም ይላል። ትናንት አቅርቤዋለሁ አንቀጽ 2 ላይና አሁን ይህን የክልሉን ህገ መንግስት ማሻሻል የኛ ማንዴት አይደለም፣ ግን የክልሉ መንግስትም ማዕከላዊ መንግስትም ሊያስብበት ይገባል። እንደ ሰላም ሚኒስቴር መረጃ 100 ሺህ የሚሆኑ የመተከል ዞን ነዋሪዎች ጨርቄን ማቄን ሳይሉ ተፈናቅለዋል። ሰብአዊ ድጋፍ እየተደረገላቸው ነው ቢባል ምቀሉ ቁጥራቸውም ከተባለው በላይ ነው። በደህንነት ስጋትና በረሃብ መሀል ላይ ናቸው ሲሉ ማኝነታቸውን እንዲህ የሚገልጹ አልጠፉም። ቻግኒ ውስጥ የዱቄት ፋብሪካዎች አሉ። የዱቄት ፋብሪካ ውስጥ ገብተን አንድ ኩንታል ዱቄት 2550 ብር ገዛሁኝ እና ሰጠሁ ማለት ነው። ከዛ የሚያከፋፍለው አካል ደግሞ ለተጎጂዎቹ ይሰጣል። የሚያበስሉበት የሚጋግሩበት ምድጃም ምጣድም ኤሌክትሪክሲቲም ስለሌለ በ2500 ብር የተገዛን ኩንታል ዱቄት አውጥተው መልሰው በስንት ይሸጡታል? በ1700 ብር፣ በ1500 ብር ይሸጡታል። 800 ብር 900 ብር ቀንሰው ማለት ነው። እንዲህ አይነት ክራይሲስ ውስጥ ነው ያለ ነው። ያ ከሚሆን እንዴት ነው ያለው ህዝብ፣ ህፃናት፣ ነፍሰ ጡሮች፣ የሚያጠቡ እናቶች፣ ህሙማን አሉ፣ ስኳር ህመምተኞች አሉ። እዛው ጫካ ውስጥ እየወለዱ እንደሆነ ታውቂያለሽ? ነፍሰ ጡሮች። የመተከል ግፍ እዚህ ድረስ ነው እየተደረገ ያለው። በተናጠል ነው ቅድም እንዳልነው የፌዴራል መንግስት የክልል መንግስታት ተደራጅተው የት አካባቢ ስንት ስደተኛ አለ፣ የት አካባቢ ምን አለ የሚለው ነገር በትክክል ተለይቶ ሁሉም በጋራ ተቋማዊ የሆነ አደረጃጀት ተፈጥሮ በአገር ደረጃ እየተናበቡ ችግሩ የሚደርስበት ሁኔታ አለ። አሁን 50 ሺህ እና 60 ሺህ ያለበት በግለሰብ ደረጃ እየተወሰደ ነው አሁን እርዳታ የምናየው።
30ና 40 ሺህ ስደተኛ ባለበት 100 ኩንታል ወስዶ ለማን ነው የሚሰጠው ለማን ነው የሚተወው? በመተከል ዞን እርዳታውን የሚያደርሰው በሄራዊ ያደጋ ስጋት ስራ አመራር ኮሚሽን 98000 የሚሆኑ ተፈናቃዮች እንዳሉ ይናገራል። ነገር ግን የሰባዩ እርዳታው ተቀናጅቶ ተጎጆች ጋር መድረሱ ላይ ጥያቄዎች እየነሳሉ። ከአዲስ አበባ ከተማ አስተዳደር ተለግሷል የተባለና 7 ተሳቢ ተሽከርካሪዎች የጫኑት እርዳታ ለሳምንታት ለመተከል ተፈናቃዮች አለመድረስ ሲያነጋግር ከርሟል። የሌሎች ረዴት ተቋማት እርዳታም በቅንጅት ጦት እርዳታን ለሚሹ ዜጎች እየደረሰ አለመሆኑ ይነሳል። ኮሚሽኑ ባሳለፍነው ሳምንት የሰባዩ እርዳታን አስመልክቶ በሰጠው መግለጫው ይህንኑ አምኗል። ለተፈናቃዮች ምን ያህል ሰባዩ ድጋፉ እየደረሰ ነው? ተቀናጅቶ መስራቱስ እንዴት እየሄደ ነው? ስትል አሻም በመተከል የሚገኙ የኮሚሽኑን ባልደረቦች ጠይቃለች። ተፈናቃዮቹ በግልገል በለስ ከተማ ድባጤ፣ ቡለን፣ ወንበራና ጉባ ወረዳዎች ይገኛሉ። መከፋፈል ከሚገባው በላይ መምጣት ከሚገባው በላይ ይህ በአሁኑ ጊዜ በመተከል ዞን ደርሶ እንዳለ እኔ በትክክል ነው የማውቀው። ነገር ግን እነሱ የሚሉት ምንድን ነው? ተፈናቃዮቹ ልክ እንደ ቤታቸው ሁሉም ነገር ሊሟላልን ይገባል ይላሉ። እንደ ቤት አይደለም። እኛ አሁን ለአንድ ተፈናቃይ በስታንዳርዱ መሰረት ምን መሰጠት እንዳለበት የተቀመጠ ስታንዳርድ አለ። ለአንድ ሰው 15 ኪሎ እህል ነው የሚሰጠው። ከዚህ ጋር ተያይዞ ዘይት አለ። እንዲሁም ደግሞ ለህፃናትና ለእናቶች አልሚ ምግብና ወተት አለ። በተረፈ እንደ ቤት ሁሉንም ነገር አሟልቶ ለመስጠት ትንሽ ያስቸግራል። ነገር ግን ያጣ አንድም በእርግጠኝነት ነው የምነግርሽ ሰፋሪ እንደሌለ ማወቅ አለባቸው። ኮሚሽኑ ቅንጅትን በተመለከተ በግለሰብም ይሁን በተቋማት የሚደርሱ እርዳታዎችን ተናቦ እያደረሰ መሆኑንም ይገልጻል። እርዳታ ለማድረግ ቢፈልግ መጀመሪያ እኛን ነው የሚያናገረው። የት ቦታ ማውረድ እንዳለበት፣ በምን ቀን እንደሚመጣ፣ በደንብ እንደመጣ ደግሞ መስተናገድ እንደሚችልና ወዲያውኑ ተስተናግዶ አመጣውን ወይም የተለያየ እቃውን ደረሰኝ ወስዶ የሚመለስበትን ከኛ ጋር ነው መጀመሪያ የሚነጋገረውና ለዚሁም ደግሞ የተዘጋጀ መጋዘን አለ። ለዚሁም ደግሞ እንደገና ይህንን የሚመጣውን ንብረት የሚረከቡ መጋዘነሮች እንዲሁም ደግሞ ኮሚቴ ስላሉ በዚህ አይነት ሁኔታ ነው የምንቀበለው እና አንድም ነገር የሚጠፋም ነገር የለም። አንድም ነገር መጥቶ መዛሉበትም ችግር የለም። በመተከል የሚደርሱ ጥቃቶች በቀጥታ የሚሆን በተዘዋዋሪ ለጉምዝ ተወላጆችም መትረፋቸው ይነገራል። በተለይም ለደህንነታቸው የሰጉ የጉምዝ ማህበረሰቦች ጫካ መግባታቸውን የዞኑ ኮማንድ ፖስት ተናግሯል። እነዚህ ዜጎችም እጅ የሚሹ ናቸው። በጠቅላይ ሚኒስትሩ የተቋቋመው ግብረ ኃይልም ከቀናት በፊት 15000 የሚሆኑ የጉምዝ ተወላጆችን ከጫካ ለቤታቸው አብቅቻለሁ ብሏል። የዞኑን ጸጥታና ደህንነት ለመጠበቅ የተሰማራው የመተከል የተቀናጀ ግብረ ኃይል የተለያዩ ስራዎችን እየሰራው ነው ቢልም በአካባቢው አሁንም ዜጎች ከስጋት መላቀቅ አልቻሉም፣ መንግስትም ከችግሩ ስፋት አንጻር አፋጣኝ ምላሽ አልሰጠም የሚሉ ቅሬታዎች ይነገራሉ። ለእያንዳንዱ ቤት መንግስት ጠባቂ ማኖር አለበት ብለን አናምንም። አይቻልምም። በእያንዳንዱ ሰፈርም አካባቢ ማስቀመጥ አይቻልም። የሀገር መከላከያ ሰራዊትም ድንበርን ሀገርን የመጠበቅ ኃላፊነት ያለበት እንጂ አሁን ጥሎብን ነው ይህንን ተደርጎ ዜጋውን ሂዶ እየሞተ ዜጋውም ሲታረድ እያያን ነገር እያደረገ ያለ እንጂ የሀገር መከላከያ ሰራዊት አገርን ነው መጠበቅ ያለበት። ዛሬ ግን በዜጋው እየተገደለ ነው፣ ዜጋውም ሲገደልም እያየ ነው። ስለዚህ ይሄ ሁኔታ እኛ የምንለው ይሄ ግድያ በስቷል። እያንዳንዱ ጥቆማዎች አሉ። እነዚህ የታጠቁ ኃይሎች ያንንም ከዛው ማህበረሰብ ያለውን ህብረተሰብ የሚቃወማቸውን አካል እየገደሉ ነው። ህዝቡን አሁንም ከሞት የተረፉትን የፌዴራል መንግስቱ ሊታደጋቸው ይገባልና ጥሩ ስራዎች አሉ፣ ጅምር ስራዎች አሉ። በራሱ ግን ብቻውን በቂ አይደለም። ሰው እየሞተ ስለሆነ ማለት ነው። ለዚህ ነው አሁንም ነገም እንጮሃለን የምንለው። አሻም የመተከል የተቀናጀ ግብረ ኃይልን የዞኑ የደህንነት ጉዳይ አሁንስ በምን ሁኔታ ላይ ይገኛል ስትል ጠይቃለች። ግብረ ኃይሉ የደህንነት ሁኔታው ከቀን ወደ ቀን እየተሻሻለ ነው፣ ቀድሞ ከነበረበትም ለውጥ አምጥቷል ይላል። አሁን ከበፊት የነበረው ሁኔታ ሲታይ በሁሉም ወረዳ 7 ወረዳዎች አሉ። በእነዚህ 7 ወረዳዎች ግልገል በለስን ጨምሮ በተነጻጸሪ ያለው የሰላሙ ሂደት ሲታይ በጥሩ ደረጃ ላይ ያለ ነው የሚመስለው። ይህንን ደግሞ እኛም ይህን የሰላሙን ሂደት አጠናክረን በማስቀጠል በዞኑ ባሉ ወረዳዎች ከጫፍ እስከ ጫፍ ድረስ የህዝቡን ሰላም የማረጋጋት ስራ፣ የጸጥታውን የማረጋጋት ስራ፣ ሽፍታዎችን በቁጥጥር የማድረግ ስራ፣ እንዲህ የሚል ሽፍታም ካለ እጁን መስጠት የማይችል ሽፍታ ካለ አስፈላጊው እርምጃ እየተወሰደ በአካባቢው የጸጥታ የሰላም ሁኔታ እየተረጋጋ ነው ያለው።
በዞኑ የስጋት ቀጠና ተብለው የተለዩ 144 ቀበሌዎች እንዳሉ ግብረ ኃይሉ ለአሻም ተናግሯል። አካባቢዎቹንም ደህንነታቸው የተረጋጋ ለማድረግ ወታደሮቹን አሰማርቶ እርምጃዎችን እየወሰድኩ ነው የሚለው ግብረ ኃይሉ ከዚህ ውስጥም አሁን ላይ 34 ቀበሌዎች ብቻ ቀርተውኛል ይላል። አሁን 144 ቀበሌዎች ነበሩ የስጋት ቀጠና የተባሉ። አሁን ከ144 ቀበሌዎች ኦልሞስት የቀረው 34 ቀበሌ ነው። እንግዲህ ታይሽ መተምላሙኑ መታሽሩ ቀበሌ የጸዳና ለጥሩ ለህብረተሰቡ ወደ ቦታው እንዲመለስ የማድረግ ስራዎች እየተሰሩ ናቸው ማለት ነው። እነዛ 34 ቀበሌ በየጊዜው እያጠራን ይሄድን ህብረተሰቡ የሚመለስ ሁኔታ ነው እያደረግን ያለ ነው። የዞኑ ነዋሪዎችም ሆኑ ቀንጨልሞባቸው ከቀያቸው የተፈናቀሉ ዜጎች የነገ እጣ ፈንታቸው ያሳስባቸዋል። መንግስት ከርቀ ሰላም ጀምሮ ተጠርጣሪዎችን በቁጥጥር ስር እስከ መዋል ሰዓት ላፊ ከማወጅ ጀምሮ ሚሊሻ እስከ ማስታጠቅ ድረስ እርምጃ እየወሰደ መሆኑን እየተናገረ ነው። የመተከል መልክዓ ምድር አቀማመጥ አስቸጋሪ መሆንና የሹማምንቶች ትክክለኛ መረጃ ለመስጠት ዞኑን ለማረጋጋት ግብረ ኃይሉ የገጠሙት ፈተናዎች መሆኑን አልሸሸገም። ለተጎጂዎች የሚሆኑ እርዳታ ዎች ሳይተናከሉ እንዲደርሱም ያጀባ ስራ እየሰራ መሆኑንም ተናግሯል። የዞኑ የተቀናጀ ግብረ ኃይል መተከልን አረጋግቶ ነዋሪዎችም ወደ መደበኛ ህይወታቸው እንዲመለሱ 4000 ለሚሆኑ ሚሊሻዎች ስልጠና እየሰጠው ነው፣ መሳሪያም እያስታጠቁ ነው ብሏል። ግብረ ኃይሉ እየወሰዳቸው ያሉ እርምጃዎችና የተወጠረባቸው ስራዎችን መነሻ አድርጎ የመተከልን ደህንነትና ጸጥታ ለመመለስ የቆረጠው ቀን ካለ የጠየቀችው አሻም ይህን ቀን ተብሎ ሊገመት እንደማይችል ሰምታለች። ነገር ግን በአጭር ጊዜ ውስጥ የዞኑን ሰላም እንደሚያስመልስ ግብረ ኃይሉ በልበ ሙሉነት ተናግሯል። የመተከል ነዋሪዎች ግን ነገሩን ከስረ መሰረቱ የሚፈታ አፋጣኝና ዘላቂ ምላሽ አሁንም ከመንግስት እየጠበቁ ናቸው። የሽመና ጥበብ ይበልጥ እንዲያድግ በዘርፉ እየገጠሙ ያሉ ችግሮች መቀረፍ አለባቸው ተባለ። ኢትዮጵያ በሽመና ጥበብ ቀደም ያለ ጅማሮ አላት። ዘርፉ በመውደቅ መነሳት ውስጥ አልፎ የበዛበትን ፉክክር ለማሸነፍ እየጣረ ነው። እንደ ብዙዎቹ ጉዳዮቻችን ሁሉ የቆይታውን ያህል ስላለማደጉ ብዙዎች ይስማማሉ። በዘርፉ ተደራጅተው እየሰሩ ያሉ ወገኖችም ከግብአት ጋር የተያዙ ችግሮች የዘርፉ ማነቆች መሆናቸውን ያነሳሉ። ወደ አርባ ምንጭና ሐዋሳ ከተሞች ጎራ ብሎ የነበረው ዮሴፍ ከተማ ተከታዩን ዘገባ አዘጋጅቶልናል። ኢትዮጵያውያን በረጅም ዘመን ታሪካቸው በመሬታቸው ጥጥ አምርተው እናቶች ፈትለው ሸማኔዎች ሸምነው ሺህ ዓመታትን ተጉዘዋል። በዚህ ጉዟቸው ጋቢውን ከጃኖው፣ ነጠላውን ከአንገት ልብሱ፣ እጀ ጠባቡን የመሳሰሉትን አማርጠው ለብሰው አጊጠውበታል። ከዚህ ሁሉ ውበት ጀርባ ያለው የሽመና ጥበብ ደግሞ አንዱ ሀገራችን በረጅም ታሪኳ ያፈራችው ስልጣኔ እንደሆነ ይታወቃል። እዚህ አርባ ምንጭ ከተማ ጃኖ የእደ ጥበብ ማህበር የተባለ ተቋምን ለመጎብኘት ተገኝተናል። በዚህ ተቋም ሸማኔዎች ተሰባስበው በማህበር ተደራጅተው ሙያቸውን ለማሳደግ የተለያዩ ጥረቶችን እያደረጉ ይገኛሉ። እኛም በቦታው ተገኝተን ስራቸውን እንዴት እየሰሩ እንደሆነ፣ በማህበር መደራጀታቸው ምን እንዳስገኛላቸው፣ ምንስ ደግሞ ሊሟላላቸው እንደሚገባና የወደፊት ራዕያቸው ምን እንደሆነ ተመልክተናል። ጃኖ እደ ጥበባት ውስጥ ሰራተኛ ነኝ። የምሰራው ስራዎች ጋቢዎች፣ ስካርቦች፣ የአልጋ ልብሶች፣ መጋረጃዎች እነዚህ የተለያዩ ነገር ድንጉዛዎች እንሰራለን። ከመሰባሰባችን በፊት ያለንበት በየሰፈራችን ነበረ የምንሰራው እና የኔን ያለ አዋጪ ገበያም የለውም። ገበያ ታወጣለ፣ በምፈልገው ዋጋ አሸጥም። ሰዎች በሚፈልጉት ዋጋ እንጂ አንተ በምፈልገው ዋጋ መሸጥ አትችልም። የምወስንልህ ነጋዴው ነው እና ያ ደግሞ ብዙም አዋጪ አልነበረም። እኔ እዚህ ከመጣሁኝ ቢያንስ ከአራት ዓመት በላይ ይሆነኛል። አንዳንድ ገበያ ማሳያ ለብሰን እንወጣለን። ቲሸርቶችን፣ ያመረቱን ምርት ሸሚዝም ካለ ከተሰፋ ሰው በእኛ ላይ ለብሰን ስንወጣ አይቶ ይህን የት ሰው ነው የምሰራው ምናምን ሲባል እዚህ ጃኑ እድድ ጥበባት ምናምን እንላለን። መቶ ትእዛዝ እዚህ ይሰጣሉ። ትእዛዛቸውን ደግሞ ቁጭ ብለን ሰርተን ምርታቸውን እናወጣለን። መቶ ይቀበላሉ በደስተኛ ማለት ነው። ይህ ማህበር የተቋቋመው በ2006 ነው እና ይህ ማህበር ስናቋቋም ምንድን ነው አላማችን የነበረው? ኖርማል እዚህ አካባቢ ሽመና ተፈጥሯል። ባህላዊ ሽመና የተመሰረተው እዚህ አካባቢ ዶርዜ የሚባል ቦታ ላይ ነው እና ሽመናው ምንድነው ቀን በቀን ወደ ታች እየወደቀ እያሽቆለቆለ ነበረ። ያንን ለማሳደግ ከትውልድ ወደ ትውልድ እውቀቱንም ለማሸጋገር ነው ይህን ማህበር የመሰረት ነው ማለት ነው።
እና በዚህ አጋጣሚ ለብዙ ህብረተሰብ ስራ እድል ፈጥረናል። እንደገና ሽመናውንም ትንሽ በእኛ ያው ብዙም ባይሆን ትንሽ ስቴፕ አሪፍ አድርገናል ብዬ አስባለሁ። የዚህ ተመክሮ ተመሳሳይ ጥረት በሲዳማ ክልል አጋጥሞናል። በሐዋሳ ከተማ ጋሞ አንድነት የሽማኞች መሰረታዊ ህብረት ስራ ማህበር በሚል የተደራጁ ጥበበኞች ከተደራጁ ከ10 ዓመት በላይ አስቆጥረዋል። ምርቶቻቸውንም በመላ ኢትዮጵያ እንደሚልኩም ነግረውናል። ተደራጅተን ደህነትን መቅረፍና ደግሞ ሽመናን ወደ ቴክኖሎጂ ወይም ወደ ኢንዱስትሪ መርሃ ግብር መቀየር ነው አላማችን። ሽማኔዎቹ በዚህ አይነት መልኩ ተደራጅተው እዚህ በመገኘታቸው ኑራቸው ላይ ያመጣውን ለውጥ በተመለከተ የሚሉት አላቸው። በሰዓቱ 75 አባል ነበር። 100 ብር ስናወጣ 7500 ብር ነው። በዛች ነው ተመሰረት ነው። አሁን ላይ ያው አንድ ነጥብ ምናምን የሚል ብር አለን፣ ካፒታል አለን። ስለዚህ አሁን ላይ ያለው እድገት ስቴፕ ስቴፕ ይሄ ባይባልም የራሱ የሆነ እድገት አምጥተናል። እያንዳንዱ ደግሞ ብዙ ቤተሰብ የያዘ ማህበረሰብ ነው ያለው እኛ ጋር። ይሄ ማህበር በየአመቱ ወላጅ ህጻናትን በክፍለ ከተማ ደረጃ 10 ህጻናትን ምንደግፈው ህጻናት አሉ። ይሄ ድርጅት ትረካቢ ስላለው ለኔ የተሻለው ይሄኛው ነው። ስለዚህ ትረካቢ ስላለው ለኛ የሚከፍለን ክፍያ በሰላም ልክ ስለሆነ የሚከፍለው ክፍያም ከኛ ተመጣጣኝ ነው። ይሁን እንጂ የሀገር ውስጥ ገበያቸው ውስን እንደሆነና የምርቶቻቸው ተረካቢዎች የውጭ ሀገር ገበያዎች እንደሆኑ ይናገራሉ። የግብአት ውድነት ስላለ ለሀገር ውስጥ ገበያ ከውጭ ከሚገቡ ምርቶች ጋር ተወዳዳሪ በሆነ ዋጋ ማቅረብ አለመቻሉ ነው። በብዛት ጥሬቃ ችግር ነው። ጥሬቃ በጣም ውድ ነው። በፊት 10 ብር 15 ብር መንገዛው አሁን 30 ብር 35 ብር 60 ብር 70 ብር መንገዛው እስከ 150 ብር ጨምሯል። አሁን ጥሬቃዎች የሽመና ጥሬቃዎች አሉ። ለምሳሌ ሳላሻ ሚባላል፣ አስመራ ሚባላል። ለምሳሌ ራሱ ማጉ የሚፈተለው ማክ እነሱ ጥሬቃዎች በጣም ዋጋቸው ሃይ ስለሆነ ዋጋችም የኛ መጨመር ይሆናል። እነዚህ ጥበበኞች ምርቶቻቸውን ለመላው ኢትዮጵያ ህዝብ የዕለት ተዕለት ልብስ ለማድረግ ካመለካከት ጀምሮ የሚገጥሟቸው የግብአት እጥረቶችም እንዳሉ ይናገራሉ። እነዚህን ችግሮች ለመቅረፍም በባህልና ቱሪዝም ሚኒስቴር የታሰቡና የተጀመሩ ጥረቶች እንዳሉ አቶ ካሳውን ይነግሩናል። አዎ፣ እንደምታውቀው በኮቪድ ጊዜ በርካታ እነዚህ ከውጭ መናመጣቸው ነገሮች ዋጋ ጭማሪ እንደነበረ በሀገር አቀፍ በአለም ደረጃም የሚታወቅ ነው። እዚህም ላይ እዚህ ሴክተር ላይም ችግር አምጥቷል። ያው የዋጋ ንረት ስለነበረ ትልቅ ኪሳራ ማድረሶባቸዋል። ምርቶቻቸውንም በተባለ ዋጋ አውጥቶ እንዳይሸጡ ማህበረሰቡ ላይ ትልቅ ተጽዕኖ አሳድሮባቸዋል። እንደ መንግስት እንግዲህ እንደምታውቀው በርካታ ስራዎች እየተሰራ ነው። በሀገር አቀፍ ምታያቸውን በርካታ ኢንዱስትሪ ፓርኮች አሉን። አሁን በእነዚህ ኢንዱስትሪ ፓርኮች ቢያንስ ከውጭ ይመጡ የነበሩ እነዚህ ለሽመና የሚውሉ ማቴሪያሎችን በሀገር ውስጥ እንዲመረቱ እንቅስቃሴዎች እየተደረጉ ነው። በእርግጠኝነት እኔ ባላቃቸውም አሁን አሉ ለዚህንን ብቻ ሊያመርቱ የሚችሉ ተቋማት አንደኛ ወደ ሀገር ውስጥ እንዲገቡ እየተበረታቱ ነው። ሁለተኛ ደግሞ የተከፈቱም አሉ። ሌላው በአቅራቢያው ማህበረሰቡ የሚገኝበት አካባቢ ያሉ ጨርቃጨርቅ ፋብሪካዎች ይህንን ምርት እንዲያመርቱ ማስደረግ አንዳንዱ ለምሳሌ ቅድም እንደ ቅሬታ ያነሱልን በአርባ ምንጭ ጨርቃጨርቅ ፋብሪካ ያመርታል ይህን ጥሬ ነገር፣ ነገር ግን ለእኛ በችርቻሮ አይሸጥም። ይህንን ማመቻቸት ቢያንስ ወደ በጅምላ የሚሸጠውን ወርዶ ይህን ማህበረሰብ ማገዝ እንዳለበት፣ የራሱ ማህበረሰብ ነው። እንደ ሀገርም የሀገር ምርቶች ናቸው እነዚህ፣ ሀገርን የሚጠቅሙ ዘርፍ ስለሆነ ወርዶ ይህን እንዲሰራ ማስደረግ። ሌላው ያለባቸውን ለምሳሌ ይህ ቅድም ጥጥ ከምንገዛ የጥጥ እርሻ ይሰጠንና አምርተን ቢያንስ ራሳችን እንቻል በርካታ የስራ እድሎችን እንፍጠር። ይህንንም ከዞኑ ከክልሉ ከከተማ አስተዳደሩ ጋር በነጋገር መፍትሄ እንዲገኝ ማድረግ። ቅድም እንደሰማነው ዞኑና ከተማ አስተዳደሩ ተነጋግረው መፍትሄ ሊሰጥ በዝግጅት ላይ እንደሆኑ አቅናለ። እንደነዚህ አይነት ነገሮችን እየተመቻቹ ይገኛል። እንደ ባህልና ቱሪዝም ሚኒስቴር አቅጣጫ መስጠት ነው። አቅጣጫውን ከሰጠ እታች ያለው በስራው ላይ የሚገኘው አመራሩ ደግሞ ይሄን የማስፈጸም ግዴታ ስላለበት እንደ ሀገር እንደዚህ ነው እየተደረገ የሚገኘው ማለት ነው። ከዚህ አንጻር የተለያዩ ባለሀብቶችና ኢንቨስተሮችም በዚህ ዘርፍ ቢሰማሩ በአንድ በኩል ዘርፉ ከፍተኛ የስራ እድል መፍጠር የሚችል መሆኑን፣ በሌላ በኩል ደግሞ የሀገር ውስጥ ግብአቶችን ተጠቅሞ ማምረት በመቻሉ በዓለም አቀፍ ደረጃም ተወዳዳሪ መሆን እንደዚሁም ተፈላጊ የሆነ ዘርፍ በመሆኑ ውጤታማ መሆን እንደሚችሉም መመልከት ችለናል። ወይዘሮ አበባ ዘነበ በዚህ ረገድ አርአያ መሆን የሚችሉ ባለሀብት ናቸው። እሳቸው ከትንሽ ጀምረው በዘርፉ አሁን የደረሱበት ተሞክሮ ሌሎች ኢንቨስተሮችንም ወደ ዘርፉ የሚጋብዝ ነው። ስጀምር በ5000 ብር ካፒታል ነው የጀመርኩት። 5000 ብሩም ያው ባለቤቴ መምህር ስለነበረ በብድርና ቁጠባ መስሪያ ቤት ቆጥቦ ባገኘው ገንዘብ በስጦታ አንዲት የጠረጴዛ የሹራ ማሽንና አንዲት የልብስ ስፌት ሴንጀር ነው ገዝቶ በስጦታ ያበረከተልኝ። ይሄንን እየሰራሁኝ በጥቃቅን በኩል ከአንዴም ሁለቴ ሶስት ጊዜ
ግራጁዌት አድርጌ ያለሁኝ ወደ መካከለኛ ማኑፋክቸሪንግ ተመረቀ ያለሁኝ። እነዚህ ሽመና ማህበራት በዚህ መልኩ ተደራጅተው እንዲሰሩ መደረጋቸው በአንድ በኩል ለብዙዎች ስራ እድል እንዲፈጥሩ ያስቻላቸው ሲሆን የግብአት እጥረት የመስሪያ ቦታና ተያያዥ ችግሮችንም እንዲቋቋሙ አስችሏቸዋል። ለገበያ ተስስርም ሆነ አስተማማኝ አቅርቦት ለሚፈልጉ አካላትም የተመቻ አሰራር ፈጥረዋል። ይህ መሆኑ ዘርፉን ለማሳደግ መንግስታዊ ላልሆኑ ድርጅቶችም ሆነ ምርምር ማድረግ ለሚፈልጉ አካላትም እጅግ የተመቸ ነው። በመሆኑም ይህ ተሞክሮ በመላ ሀገሪቱ ሊሰፋ የሚገባና የጥበብ ያለባቸው የሀገሪቱ አካባቢዎች አስተዳደሮችም ተሞክሮውን ሊወስዱት የተገባ ሆኖ አግኝተነዋል። በኢትዮጵያ የሚታዩ የስራ ላይ ደህንነት ክፍተቶችን ማስተካከል ይገባል ተባለ። ያሰሪና ሰራተኛ ጉዳይ ህግጋቶች ያሏት ኢትዮጵያ ትግበራው ላይ ኋላ ቀር መሆኗ ይነገራል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ይህን ችግር ለመቅረፍ ያግዙኛል የሚላቸውን የስራ ሁኔታ ተቆጣጣሪዎች አሉት። ለስራ ላይ ደህንነት ችግር መፍትሄ ለመስጠት የሚረዳ ስልጠናም አዘጋጅቷል። በጉዳዩ ላይ መቅደስ ደምስ ያዘጋጀችውን ማህሌት ኪዳን ወልድ ታቀርባለች። ያሰሪና ሰራተኛ ጉዳይ እንደዋዛ የሚታይ አይደለም፣ ትልቅ ትኩረትን ያሻል። ይህ ጉዳይ ሲነሳ ደግሞ የስራ ሁኔታዎች ቁጥጥር አገልግሎት የማይረሳ ጉዳይ ነው። አገልግሎቱ አሰሪና ሰራተኛን የተመለከቱ ህግና መመሪያዎችንና አተገባበራቸውን ይቆጣጠራል። ኢትዮጵያ የስራ ሁኔታዎች ቁጥጥር አገልግሎትን ከጀመረች እነሆ 8 አስርት ዓመታትን አስቆጥራለች። የሰራተኛና ማህበራዊ ጉዳይ ሚኒስቴር ደግሞ የጉዳዩ ዋና ባለአደራ ነው። ሆኖም እስካሁን ጉዞ እንብዛም ለውጥን ያመጣ አይደለም። ታዲያ ሚኒስቴሩ አገልግሎቱን ለማሻሻል የተለያዩ ተግባራትን እያከናወነም ይገኛል። ከነዚህ መካከል ደግሞ ለስራ ሁኔታ ተቆጣጣሪዎች የሚሰጠው ስልጠና አንዱ ነው። ሚኒስቴሩ ለነዚህ ተቆጣጣሪዎች ግንዛቤ ማስጨበጫ ለሶስት ቀናት የሚቆይ ስልጠናንም አዘጋጅቷል። በስልጠናው ላይ የተገኙት ሚኒስትር ዴኤታዋ ወይዘሮ አየለች ሸቴ የስራ ሁኔታዎች ቁጥጥር አገልግሎት ያንጋፋነቱን ያህል ጥራቱን የጠበቀ አገልግሎት እየሰጠ ስላለመሆኑ ያምናሉ። ምክንያትም አላቸው። አገልግሎቱን በጥራትና በስፋት ለመስጠት የሚያስችል ከላይ እስከታች የሚናበብ ወጥነት ያለው አደረጃጀት ያለመኖር፣ በስራ ላይ ተገቢውን ስልጠና የወሰዱ ባለሙያዎች በተፈለገው መጠን ያለመኖር፣ አገልግሎቱን በበቂ በጀትና ሎጂስቲክ አለመደገፉ፣ ስራውን በሀገር አቀፍ፣ በክልል፣ በዞንና በወረዳ ደረጃ በተናበበና በተቀናጀ መልኩ ለመከናወን እንዲቻል የሚያደርግ የቅንጅትና ትብብር አሰራር በሚፈለገው ደረጃ ላይ አለመድረሱ የሚጠቀሱ ዋና ዋና ተግዳሮቶች ናቸው። ሌላም ምክንያት አለ። ስራ ላይ የሚገኙ ሰራተኞች በስራ ገበታቸው ላይ እንዲቆዩ የሚያስችሉ ወቅታቸውን የጠበቁ ማሻሻያዎች ያለመደረጋቸው ነገር እነኚህና ቀደም ብሎ የተጠቀሱት እንቅፋቶች ናቸው የተባሉት ምክንያቶች አገልግሎቱ እንዳይስፋፋ ብሎም ጥራታቸውን የጠበቁ ተደራሽ የሆኑ ተግባራት እንዳይከናወኑ ማነቆ መሆናቸው ተነስተዋል። ሚኒስቴሩ እንደ ሌሎች ተቋማት ሁሉ በተጠናቀቀው የሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን እነኚህን ሰራለው ብሎ ግቦችን አስቀምጦ ነበር። ሆኖም አፈጻጸሙ አጥጋቢ አይደለም ተብሏል። ከዚህም ባሻገር ለቅዶቹ የሚደረገው ቁጥጥርም አነስተኛ ነበርም ተብሏል። በሀገሪቱ ለ80 ዓመታት የስራ ሁኔታዎች ቁጥጥር አገልግሎት ተተግብሯል ይባል እንጂ ሰራተኞችም ቢሆኑ መብትና ግዴታቸውን እንደማያውቁ ይነገራል። አቶ ፍቃዱም የዚህ ሐሳብ ተጋሪ ናቸው። ብዙ ጊዜ መብት የሚባለው ነገር ፍላጎትም ይመስላል አንዳንድ ወገኖች፣ ግን መብት በህግ የተሰጠ ነው። በህግ የተቀመጠና ህግ የሚያውቀው ጉዳይ ነው። ስለዚህ ያንን መብት ማክበር ግዴታንም መወጣት ግንኙነቱ የተሻለ ያደርጋልና ህጉ አዋጁ የያዘው ይሄንን ነው ማለት ነው። በተገቢው መንገድ ያውቃል ብሎ አፍ ሞልቶ ለመናገር የሚያስችል አይደለም። ይህን የማስተዋወቅ ጉዳይ የመንግስት ብቻ ሳይሆን የአሰሪ ማህበራት፣ የሰራተኛ ማህበራት፣ ድርጅቶች ራሳቸው ህጎቻቸውን፣ መተዳደሪያ ደንቦቻቸውን ቢያሳውቁ የበለጠ ውጤታማ ይሆናሉ። ታዲያ ችግሮቹን በመቅረፍ ዘርፉን ለማሻሻል የተለያዩ ተግባራት ሲከናወኑ መቆየታቸው ተነግሯል። ከነዚህ ተግባራት መካከል በፌዴራል ብሎም በክልሎች ደረጃ ዘርፉን በቴክኖሎጂ የተደገፈ ማድረግ አንዱ ነው። ልክ እንዳሁኑ መሰል ስልጠናዎችም ጉልህ ሚና እንዳላቸው ሚኒስቴሯ ይናገራሉ። አሰራሩን ለማዘመን በዲጂታላይዝ ለማድረግ እና የሰው ኃይሉን ክህሎትና እውቀት ለማሻሻል መደበኛ እና መደበኛ ያልሆኑ ይህንን
የመሰለ ማለት ነው መደበኛ ያልሆነ ስልጣናዎችን ለዘርፉ እድገት የላቀ አስተዋጽኦ አላቸው። ኢትዮጵያ ደርስበታለው ያለችውን ከመካከለኛ ገቢ ካላቸው ሀገራት ተርታ የመሰለፍ ነገርን እውን ለማድረግም ደህንነቱ የተጠበቀ የሥራ አካባቢን መፍጠርና የኢንዱስትሪ ሰላምን ማስፈን ምርጫ ሳይሆን ግዴታ ነው ያለው የሰራተኛና ማህበራዊ ጉዳይ ሚኒስቴር ነው። ሀገሪቱ ያላትን የተማረ የሰው ኃይልና ካፒታል በአግባቡ ለመጠቀም የሥራ ሁኔታ ቁጥጥር አገልግሎትን ጥራት ማሻሻል ያስፈልጋልም ተብሏል። ይህን ችግር ሙሉ በሙሉ ለመቅረፍ ስርነቀል ያደረጃጀትና ጠንካራ ስርዓት መትከል እና በፌደራልና በክልል ደረጃ ተናቦ መስራት እጅግ አስፈላጊ መሆኑን በዚህ አጋጣሚ ማንሳት ፈልጋለሁ። ሚኒስቴሩ ታዲያ ለዚህ ተግባር ራሳቸውን የቻሉ ተቆጣጣሪዎችን መድቦ ይንቀሳቀሳል። አመታዊ ስልጠናዎችንም ይሰጣል። ተቆጣጣሪዎቹ የሚያገኙት ስልጠና የሰራተኞችን መሰረታዊ መብቶች እንዲያስከብሩ አቅም ይፈጥርላቸዋል። ስልጠናው በፌደራል ደረጃ ለሚገኙ የሥራ ሁኔታ ተቆጣጣሪዎች የሚሰጥ መሆኑም ተሰምቷል። የሥራ ሁኔታ ተቆጣጣሪዎች ስልጠና በየጊዜው የሚደረግ ነው። ስልጠናው አዳዲስ ነገሮችን የማስተዋወቅ ብቻ ሳይሆን በሰልጣኞች መካከለም አዋጁን በማስፈጸም ረገድ ያሉ ችግሮችን እና የሄዱባቸውን የመፍቻ መንገዶች ልምድ የሚለዋወጡበት የተለያዩ የመቆጣጣሪያ መሳሪያዎች አሉ። በእነሱ አጠቃቀም ረገድ ያጋጠማቸው ያለውን ችግር እርስ በርስ የሚነጋገሩበት መድረክም ጭምር ስለሆነ በየአመቱ የሥራ ሁኔታ ተቆጣጣሪዎች ስልጠና በፌደራልም በክልል ደረጃም ይሰጣል ማለት ነው። የስልጠናው ተሳታፊዎች ወደ መጡበት ሲመለሱ ከስልጠናው ያገኙትን ልምድ በማካፈል አገልግሎቱን እንደሚያሻሽሉ ተስፋ ተጥሎባቸዋል። በዝርዝር ወደምንመለከተው የዓለም ዜናችን እናልፋለን። የአሜሪካ ፕሬዝዳንት ጆ ባይደን ወደ 2015ቱ የኒውክሌር ስምምነት ለመመለስ ማሰባቸው እስራኤልን አስቆጥቷል። ፕሬዝዳንት ጆ ባይደን ዶናልድ ትራምፕ ረግጠው ወደ ወጧቸው ስምምነቶች የመመለስ አስማሚያ እያሳዩ ነው። ከነዚሁ ስምምነቶች መካከል የ2015ቱ የኒውክሌር ስምምነት አንደኛው ነው። ይህ የፕሬዝዳንት ባይደን ሐሳብ ግን በእስራኤል በኩል አልተወደደላቸውም። እስራኤል በቀድሞ ፕሬዝዳንት ትራምፕ ፊታውራሪነት ከአረብ ሀገራት ጋር እርቅ ማውረዷ ይታወሳል። ኢራን በቀጠናው ያላትን የበላይነት መገዳደር ደግሞ የትራምፕና ኔታንያሁ ዋና ዓላማ ነው። የአዲሱ ተመራጭ ፕሬዝዳንት ከኢራን ጋር እርቅ አውርዳለው፣ ማዕቀቦችን አነሳለው፣ ወደ ኒውክሌር ስምምነቱም እመለሳለው ማለት ግን ለኔታንያሁ አስተዳደር የሚዋጥ አልሆነም። ሐሚዳውል ዝርዝር ዘገባ አለው። የመካከለኛው ምስራቅ ቀጠና ሲነሳ የእስራኤልና ኢራን ስም ከፊት ቀድሞ ይነሳል። እርስ በርስ የከረረ ጥላቻ ያላቸው ሀገራት ናቸው። የባይደን አስተዳደር ወደ 2015ቱ የኢራን የኒውክሌር ድርድር መለሳለሁ ማለት በእስራኤል የተወደደ አይመስልም። ለዚህ ማረጋገጫ የሰጡት ደግሞ የእስራኤል ሌተናል ጀነራል አሚል ኮሃቪ ናቸው። ጀነራሉ በቴል አቪቭ ዩኒቨርሲቲ የብሔራዊ ደህንነት የጥናት ተቋም ተገኝተው ባደረጉት ንግግር አሜሪካ ወደ 2015ቱ የኒውክሌር ስምምነት ለመመለስ የምታደርገው ማንኛውም ሙከራ አደገኛ ነው ሲሉ አስጠንቅቀዋል። ጀነራል ኮሃቪ የፕሬዚዳንት ባይደን ወደ 2015ቱ የኒውክሌር ስምምነት መመለስ ወይም ስምምነት ማድረግ ከስትራቴጂ አንጻር የተሳሳተና አደገኛ ነው ብለውታል። አስተያየቱ ጆ ባይደን ከኢራን ጋር የሚያደርጉትን ዲፕሎማሲያዊ ግንኙነት በጥንቃቄ እንዲያራምዱ የሚያስጠነቅቅ ግልጽ መልእክት ነው ይላል የአልጀዚራ ዘገባ። በአሜሪካ ፖሊሲ ላይ የእስራኤል ወታደራዊ አዛዦች ይህን መሰል አስተያየት መስጠት ብዙም አልተለመደም። ምናልባትም ይህ የጀነራሉ አስተያየት በእስራኤል መንግስት ቀድሞ ይሁንታ ያገኘ ሳይሆን እንደማይቀር ይገመታል። እንደ አውሮፓውያን አቆጣጠር በ2018 ነበር የቀድሞ የአሜሪካን ፕሬዚዳንት ዶናልድ ትራምፕ የኒውክሌር ስምምነቱን ረግጠው የወጡት። ይህ የትራምፕ እርምጃ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ በጎ እርምጃ ተወስዶ እንደነበር ይታወሳል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሜሪካ ወደ ኒውክሌር ስምምነቱ ከመግባቷ በፊት የኢራንን ቁርጠኝነት ማየት ትሻለች ማለታቸው ይታወሳል። አሜሪካ ከስምምነቱ ከወጣች ጀምሮ ኢራን ቀስ በቀስ ገደቦችን በመጣስ ዩራኒየም የማበልጸግ ስራዋን ተያይዛው ቆይታለች። ጄኔራል ኮሃቪ ይህ የኢራን እርምጃ ምንም እንኳን አቶሚክ የጦር መሳሪያዎች ለመስራት ሳይሆን ለሰላማዊ ጥቅም ነው ትበል እንጂ የኒውክሌር መሳሪያ ለመገንባት ወደፊት እየገሰገሰች ነው ብለዋል። ኮሃቪ አክለውም ከዚህ በመነሳት ቀደም ሲል በቦታው ከነበሩት በተጨማሪ
ለእስራኤል መከላከያ ሰራዊት በርካታ ያሰራር ቅዶች እንዲያዘጋጁ አዝጃለሁ ብለዋል። የፖለቲካ ተንታኙ ትሪታ ፓርቲ የኳቪያ ስቴት የኔታን ሆኖ ዳጅ እንደነበሩ የሚነገርላቸውን ትራምፕ ለተኩጆ ባይደን ግልጽ መልእክት አለው ብለዋል። ባይደን ቃለ መሐላ ከመፈጸማቸው በፊት የኔታን ሆ መንግስት ወደ ኒኩለር ስምምነቱ እንዳይመለሱ ጫና ለማሳደር ሲሞክር እንደነበረ ተከሰዋል። ከኔታንያሁ ሚኒስትሮች አንዱ ባይደን በአሜሪካ ብሔራዊ ጥቅም ላይ ተመሰረተ ነው ወዳሉት የኒኩለር ስምምነት ከተመለሱ እስራኤል ወደ ጦርነት ትገባለች ማለታቸው ከባድ ነው ይላሉ ተንታኙ። ቀደም ሲልም በኢራን ፖሊሲ ላይ አሜሪካና እስራኤል ውዝግብ ላይ እንደነበሩ የገለጹት ፓርሲ ኔታንያሁ የመጀመሪያውን ቡጢ ሰንዝረዋል ብለዋል። ፕሬዝዳንት ባይደን ወደ ነጩ ቤተ መንግስት ከመግባታቸው በፊት ታህሳስ ላይ ባደረጉት ቃለ መጠይቅ በመካከለኛው ምስራቅ የኒኩለር የጦር መሳሪያ ውድድርን ለማስቀረት ከኢራን ጋር ወደ 2015 የኒኩለር ስምምነት መመለስ በጣም ጥሩ መንገድ ነው ማለታቸው ይታወቃል። ኢራን ፕሬዝዳንት ባይደን የተጣለበትን የኢኮኖሚ ማዕቀቦች ካነሱላት ወደ ስምምነቱ የመመለስ ፍላጎት አሳይታለች ይላል የአልጀዚራ ዘገባ። ትራምፕ በ2018 ከኒኩለር ስምምነት ከወጡ በኋላ በመካከለኛው ምስራቅ ውጥረቶች ነግሰው ቆይተዋል። ተከታታይ ጥቃቶችና ወታደራዊ ግጭቶች የሰርክ ተግባራት ነበሩ። አሜሪካ የኢራንን ምጣኔ ሀብት ያሽመደመዱ ተከታታይ ማዕቀቦችን ጥላለች። ባሳለፍነው ዓመት የመጀመሪያ ወር ላይ የኢራን አብዮታዊ ጥበቃ ከፍተኛ የጦር ጀነራል ቃሲም ሱሌማኒ በባግዳድ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ በአሜሪካ የአየር ድብደባ መገደላቸው ይታወሳል። ግድያው ሁለቱን ሀገራት ወደ ጦርነት አፋፋድሷቸው ነበር። በተጨማሪም የኢራን ከፍተኛ የኒውክሌር ሳይንቲስት ሞሐሰን ፋክሪህ በህዳር ወር በመኪናቸው ውስጥ ይጓዙ ተገደሉ። ቴህራን ለግድያው እስራኤልን ተጠያቂ አድርጋለች። ኢራን የኒውክሌር ስምምነት ላይ ከመድረሷ በፊት እስራኤል ጥቃት ልትፈጽም እንደምትችል ኔታንያሁ ማስጠንቀቃቸውን ዘገባው አስታውሷል። ሁለቱ ባላንጣ ሀገሮች በሶሪያ ሰማይ ስር በውክልና ጦርነት እየተፋለሙ ስለመሆናቸው ይነገራል። ነገር ግን ስማቸው እንዲጠቀስ ያልፈልጉ አንድ የእስራኤል ባለስልጣን ስምምነቱ የደህንነት ጠቀሜታ ሊኖረው እንደሚችል በመግለጽ በጉዳዩ ላይ በእስራኤል ውስጥ ልዩነቶች መኖራቸውን ተናግረዋል። የኮሮና ቫይረስን ወደ ተመለከተ ጉዳያችን ስናልፍ የኮቪድ-19 ክትባት አምራች ድርጅቶች በስርጭቱ ላይ የሚታዩ ችግሮችን እንዲያስተካክሉ የአውሮፓ ህብረት አሳሰበ። መልኩን ቀይሮ የተከሰተው የኮሮና ቫይረስ ለተመራማሪዎች የቤት ስራቸውን አብዝቶባቸዋል። ወዲህ ደግሞ ተገኙ የተባሉ ክትባቶችና የክፍፍል ስርጭት ላይ ፍትሐዊነት ጥያቄዎች ይነሳሉ። በክፍፍሉ የድሃ ሀገራት ጉዳይ ያሳሰበው የዓለም ጤና ድርጅት በተደጋጋሚ ተማጽኖ ማሰማቱ አይዘነጋም። ከሰሞኑም ይህንን ማሳሰቢያና ተማጽኖ የአውሮፓ ህብረትም አንስቷል። ትብለጽ ተስፋዬ ዝርዝር አላት። ዓለም ኮቪድ-19 የሚል ስያሜ በተሰጠው ዓለም አቀፍ ወረርሽኝ መታመሱ እንደቀጠለ ነው። በፈረንጆቹ የ2020 ማገባደጃ በርካታ የዓለም ሀገራት በኮሮና ቫይረስ ክትባት መገኘት ተስፋቸው ለምልሞ ነበር። ይሁንና ቫይረሱ በተለያዩ ሀገራት ከማገርሸቱ ባሻገር አዳዲስ የቫይረስ ዝርያ በእንግሊዝና በደቡብ አፍሪካ መከሰቱን የታያቸውን የተስፋ ብርሃን ስለማደብዘዙ እየተነገረ ነው። በርካታ የዓለም ሀገራትን ዳግም ወደ መልሶ የገደቦች ክልከላ ካስገባም ሰነባብቷል። ሀገራት በተናጠል ክትባቱን ለማግኘት ካደረጉት ሽቅድምድም ጀምሮ ለዜጎቻቸው በነፍስ ወከፍ ለማደል እስከሚያደርጉት ሩጫ ድረስ ፍጥጫ ውስጥ መግባታቸው ይታወሳል። የክትባቱ ጉዳይ ያሳሰበው የአውሮፓ ህብረት በክትባቱ ክፍፍር ረገድ ስጋት ገብቶኛል ስለማለቱ ሰምቷል። ከወዲሁ በርካታ ትችቶችና ሽኩቻዎች ተስተዋሉበት የኮቪድ-19 ክትባትና ክፍፍል በርካታ ፈተና እንደሚጠብቀው ከወዲሁ ተገምቷል። አባል ሀገራቱን ወክሎ ክትባቶችን እየገዛ ያለው የአውሮፓ ህብረትም ክትባቶቹን እያከፋፈለ ያለበት መንገድ ጋር በተያያዘ ትችት እያስተናገደ ይገኛል። ይኸውም ባለፈው ሳምንት የብሪታንያ የመድኃኒት አምራች የሆነው አስትራዜንካ ባጋጠመው የምርት ችግር ምክንያት በወቅቱና በሚፈለገው መጠን ክትባቶችን ማቅረብ እንደማይችል ለህብረቱ በማሳወቁ ነው። ለዚህም እንደ ምክንያት የተነሳው ለህብረቱ አባል ሀገራት ቃል የተገባው የክትባት አቅርቦት መጠን በቂ አለመሆን ነው የሚል እምነት አሳድሯል። ይህ ብቻም አይደለም። በእንግሊዝ የሚገኙ ሐኪሞች በክፍፍሉ ላይ ስለሚመለከቱት አድሎ የትዊተር ገጽ ዘመቻም ከፍተው ነበር። አስትራዜንካ የተባለው የእንግሊዝ መድኃኒት አምራች ኩባንያ ለ27 የህብረቱ አባል ሀገራት ሊያቀርብ ከነበረው መጠን በከፍተኛ መጠን ቀንሶ ነው እያቀረበ ያለው መባሉ ከተሰማ ቀናት ተቆጥረዋል። ህብረቱ ላይ የቀረበ ላለው ስሞታም የጤና ኮሚሽነሯ ስቴላ ካይራኪድስ ህብረቱ ዜጎቹን ለመጠበቅ ማንኛውንም አስፈላጊ እርምጃዎችን ይወስዳል ሲሉ አስጠንቅቀዋል። ችግሮቹን ለመፍታት የአውሮፓ አባል ሀገራት በአንድነት መቆማቸውን ኮሚሽነሯ ተናግረዋል። ክትባት አምራች ድርጅቶች ኃላፊነታቸውን በአግባቡ ለመወጣት ማህበራዊ ኃላፊነትና ህጋዊ ግዴታ አለባቸው ሲሉም አምራች ኩባንያዎችን አስጠንቅቀዋል። እያንዳንዱ የክትባት አምራች ኩባንያም መመሪያዎችን እንዲያከብር አስጠንቅቀው ህብረቱ የኮቪድ-19 ክትባት ወጪ ንግድ ላይ ያሉ መመሪያዎችን
አጠብቃለሁም ብሏል። በእንግሊዝ የቀጠለው የክትባቱ ዝግብ በክትባት ፈላጊዎች ላይ ከፍተኛ ጫና ያሳድራል የሚል ስጋት ደቅኗል። ይህም ክፍተት ታዲያ በተዘዋዋሪ በአሜሪካና በጀርመን በበለጸገው የፋይዘር ባዮቲክስ ክትባት ተፈላጊነት ላይ አዎንታዊ ተጽዕኖ ያሳድራል እየተባለ ነው። የእንግሊዝ መንግስት ከክትባት አቅራቢዎች ጋር በቅርበት እየሰራው ነው ስለማለቱ የሚናፈሰው ወሬም ካሉባልታ ያለፈ አይደለም ብሏል። እንዲያውም የክትባት አቅርቦታችንና የሚጠበቀው የክትባት መጠን በመጀመሪያው ዙር ቅድመ ትኩረት ለሰጠናቸው የህብረተሰብ ክፍሎች በበቂ ሁኔታ ደርሷል ሲል የእንግሊዝ መንግስት በቃል አቀባዩ በኩል ይፋ አድርጓል። ነገር ግን በአንዳንድ የአውሮፓ ክፍሎች የፋይዘር ባዮቲክስ ክትባት አቅርቦት በመቀነሱ ምክንያት ክትባቱ በመጓተት ላይ ነው። ለዚህም አገራት ህጋዊ እርምጃ እንዲወስዱ የአውሮፓ ህብረት ማስጠንቀቂያ ይስጥ ሲሉም ነቆር አድርገዋል። ከኦክስፎርድ ዩኒቨርሲቲ ጋር ክትባቱን የሚሰራው አስትራዜንካ የተባለው የክትባት አምራች ኩባንያ ለቀረበበት ክስ ይፋዊ የሆነ መግለጫ ከመስጠት ተቆጥቧል። የተወደዳችሁ ተመልካቾቻችን፣ የዕለቱ የአሻም ዜናዎች እስካሁን ይመስሉ ነበር። ተረኛ ሳላፊዎች ራሂል ገብረ እግዚአብሔርና ተስፋው ነኝ ሰይድ ነበርን። ስለተከታተላችሁን ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሰላም።